ሰላም የመላ ተከታታዮች በዛሬው ፕሮግራማችን የሐባብን ዘርፈ ብዙ ጥቅሞች የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። ሐባብ 92% ውሃ የያዘ ለሰውነት እጅግ አስፈላጊ የሆኑ ቫይታሚኖችን ማለትም ቫይታሚን ኤ፣ ቢ እና ሲ እንዲሁም በፖታሲየም፣ በአንቲኦክሲዳንትና በሌሎችም ማዕድናት የበለጸገ ፍራፍሬ በመሆኑ በልብ ህመም፣ በጡት ካንሰር፣ በአስም በሽታ፣ በደም ግፊትና በስኳር በሽታ የመያዝ እድልን ይቀንሳል። ከሰውነታችን ውስጥ መርዛማ የሆኑትን ኬሚካሎች ያስወግዳል። የጡንቻና የመገጣጠሚያ ህመምን ይቀንሳል። የቆዳችንን ጤና ይጠብቃል። አላስፈላጊ የሰውነት ውፍረት እንዳይከሰት ይረዳል። እንዲሁም የማስታወስ ችሎታን ለማጎልበት፣ ለጤናማ የምግብ አፈጫጨት ስርዓትና የሰውነት ድርቀትን ለመከላከል እንደሚረዳም ባለሙያዎች ይናገራሉ። በአብዛኛው በጎልማሶች ላይ ከውፍረት ጋር ተያይዞ የሚከሰትን ከፍተኛ የልብ ምትና የደም ግፊትን እንዲሁም ከደም ስር ጋር ተያይዘው የሚከሰቱ የጤና እክሎችን ለማስወገድም ያስችላል ይላሉ የጥናቱ ውጤት ባለቤቶች። ሐባብን መመገብ ለካንሰር ህመም የሚዳርጉ መንስኤዎችን ሰውነት የመዋጋት አቅሙን በመጨመር ተጋላጭነትን መቀነስና ማስወገድ መቻሉ ነው። ይህም በውስጡ በያዘው ኮላይን የተሰኘ ንጥረ ነገር አማካኝነት ሰውነት በእንቅልፍ ጊዜ የሚያስፈልገውን እረፍት እንዲያገኝም ይረዳዋል። ከአካላዊና ስፖርታዊ እንቅስቃሴዎች በኋላ የጡንቻ ጉዳትና መሸማቀቅን ለማስወገድና ለመከላከል መቻሉ በውስጡ በያዘው አሚኖ አሲድ ንጥረ ነገር መሆኑንም ተመራማሪዎቹ ይናገራሉ። ለሰውነት ተጨማሪ ኃይል መስጠት ስለሚያስችል የስፖርት መጠጥም በመባል ይታወቃል። ለሰውነትና ለቆዳ ጤንነት ሐባብን መመገብ ቫይታሚን ኤን በተሻለ መልኩ ለማግኘት ይረዳል። ይህም ቫይታሚን ኤ ለመላው የሰውነት ህዋሳት በአግባቡ ማድረግ ለቆዳና ለጸጉር ጤንነትም ይረዳል። ለጸጉር ጤንነትና እርጥበቱን ጠብቆ ለማቆየት የሚረዳው ሴበም የተሰኘ አስፈላጊ ውህድ በሰውነት ውስጥ እንዲበዛ ማድረግም ሌላው ጠቀሜታው ነው። ስለተከታተላችሁን እናመሰግናለን።